ቄስ ገብሬ ሙሉነህ እባላለሁ። እሺ፣ ስለ አዲሱ በሽታ ስለ ወረርሽኝ ሰምተዋል? ስሙ ማን ይባላል? ቄስ ገብሬ ሙሉነህ ነኝ። ያው ወረርሽኙ ከዓለም አቀፍ ኢንተርናሽናል በሀገራዊ ዓለም አቀፋዊ ህጋዊ የሆነ በሽታው በኢትዮጵያ ምድር ብቻ ሳይሆን በዓለም ኢንተርኔት እየተነገረ ስለሆነ ስለዚህ ሀገራችን በወረርሽኙ እንዳይታይ ርቀት ጠብቀውና ህብረተሰቡ እጁን በመታጠብ ጠዋትና ማታ አይኑን እንትን እንዳይል ከህብረተሰቡ ጋራ ያው በማስተማርም ነን። ወረርሽኙ አስጊ ስለሆነ በኢትዮጵያ ምድር እንዳይገባና የተያዙትም ድነው ወደ ሀገራቸው ወደ ቤተሰባቸው እንዲቀላቀሉ ህብረተሰቡ እንዲቀና እና ሁሉም ሰው ተክቶ ተቫይረሱ እንዲድን ነው የምንፈልገው። እሺ፣ አመሰግናለሁ።